ዛሬ እንዲህ በሚል ሐሳብ ነው ማገለግላችሁ። ያለ ውጤት አትመለስም። ያለ ምን? እስኪ ቀኝን ከፍ አድርግና ያለ ውጤት አልመለስም በል። ድገሙና ያለ ውጤት አልመለስም በል። ማይቢ ከእናንተ ውስጥ የሚቸኩል ሰው ካለ አሁን መሄድ ይችላል። ይሄ ነው ቃሉ። ስራ ጀምራችሁ ከሆነ፣ ቢዝነስ ጀምራችሁ ከሆነ፣ የሆነ ፕሮሰስ ጀምራችሁ ከሆነ፣ የሆነ ጉዳይ ልታደጊ ደክማችሁ ከሆነ፣ ደክማችሁ ተጎርታችሁ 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 ከብዙ ቆይታ በኋላ በቃ አልተሳካልኝም በቃ አይሆንልኝ ብላችሁ፣ በመስሪያ ቤት የምትሰሩ ከሆነ ሰርታችሁ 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 የልፋታችሁ ሳታገኙ፣ የግል ስራ ከሆነ ሰርታችሁ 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 አልተሳካም ብላችሁ፣ ከሀገር ውጭ ከሆነ ከከተማ ውጭ ከሆነ ከፋሚሊ ውጭ ቆይታችሁ ከሆነ ደከምኩ ሮጥኩ ባዶ ቀረሁ ብላችሁ እንዳትሄዱ እግዚአብሔር ይመስገን ያለኝ። የቆያችሁ ነገር የደከማችሁ ድካም የድካማችሁ ፍሬ ሳታገኙ ከዛ ከተማ ከዛ ቤተሰብ ከዛ መስሪያ ቤት ከዛ ቸርች ባዶ አትመለሱ። ያለ ውጤት አትሄዱ። እስቀኝ ግና ያለ ውጤት አልወጣም ብለሽ ድገሙ። ያለ ውጤት አልወጣም ብለሽ አንተ እኔ በዚህ ቃል ጌታ እንግባይ ሁሉ ይቀይራል። አሁን ወንበር አላችሁላችሁ ወንበር ያለ ነው ቆም ያልኩ በጣም ታይሽ ስጠኝ ማለት ነው። ሐሳብ ስጠኝ ማለት ነው። ልብ ስጠኝ ማለት ነው። ወዲ ወዲ እንዳትል አይምሮ አይት ብዬ ነው። የሰማው አንድ ነገር አለ። ያለ ውጤት አትመለስም። ድካምን ፍጻሜ ሳገኝ ባዶ አትመለስም። እሺ የሆነ ጉዳይ ልታገኙ ስራ ይሁን ትዳር ይሁን ልጅ ይሁን ገንዘብ ይሁን ለይዳ ይሁን ለየትኛው ጉዳይ የትኛው እቅድ ይዛችሁ የደከማችሁ ሰዎች ሲጃችሁን አሳዩ። እስቲ ሌላ ጉዳይ ቢቀር አይኔ እንድከፈት ጆሮ እንድከፈት የደከማችሁ ሲጃችሁን አሳዩ። እስቲ የጾማችሁ ካላችሁ እስቲ እጅን አሳዩ። የሰራዊት ጌታ እግዚአብሔር እንዲላችኋል፣ ያለ ውጤት ያለ ውጤት ያለ ውጤት ባዶ አትመለሱ። አዋጅ ያለ ውጤት ባዶ አትመለሱ። እሺ እኔ በርሲ ያለ ውጤት ድገማን ያለ ውጤት ከእናንተ ውስጥ አንዳንዱን ፀሐይ መጥቷል፣ አንዳንዱን ዝናብ መጥቷል፣ አንዳንዱን ብርድ መጥቷል፣ አንዳንዱን የሰው ምላስ መጥቷል፣ አንዳንዱን ሞራል ተጎድቷል፣ አቅም ተጎድቷል፣ ገንዘብ ተጎድቷል፣ ሰዓት ተጎድቷል፣ ጊዜ ተጎድቷል። ሁሉ ጉዳይ አልቆ ዛሬ የቆማችሁ ሰዎች አላችሁና እዚህ ቤት ዛሬ መምጣት ያለባችሁ ሰዎች መጣችኋል። አላስፈላጊ ሰዎች አልመጡም። ግን ለመጣው ላንተ የምስራች ያለ ውጤት ባዶ አትመለስም። ቆይ እግዚአብሔር ምን አለ? ምን ሰው የለም በዚህ ጉባኤ ውስጥ ቀኝ ከፈረሲ ሳላስተካክል ሳልጨምር ሳልቀንስ አሁን ከዚህ ወጥቼ ምሳ እበላለሁ። ይኸው በጌታ ቶኝ ነው የምናገረው። አልጨመርኩም አልቀነስኩም። ሂድና አውጅ ነው ያለኝ። ንገር ተብያለሁ። ምንድን ነው የሚለው? ያለ ውጤት ከዚህ በኋላ አትኖርም። ደክማችሁ ደክማችሁ ተጎድታችሁ ተጎድታችሁ ባዶ አትወጡም። ያ ነገር ወደ እጅ ይገባል። እና በጌታ ልበላችሁ አሁን የማወራ አንድ ነገር አለ። እግዚአብሔር አንድ ጊዜ ከተናገረ በኋላ ከዚህ ቃል በኋላ
ማን ከማን ጋር ያወራ ማን ከማን ጋር ይተባበር እንዴት ጉዳይ ይሁን እንዴት ሆኖ ይመጣል እንዴት ያውላቱ በነገና በዛሬ ማታ መካከል እግዚአብሔር ጣልቃ ይገባል እግዚአብሔር ጣልቃ ይገባል እኔ በዚህ አመት አንድ ጉዳይ ይሰማኛል በዚህ ዘመን በዚህ አሁን ባለው ኮንዲሽን አንድ ጉዳይ ይሰማኛል አንድ ጉዳይ ይሰማኛል ትዝላችኋል እነዚያ በትልቅ ረሃብ ምክንያት በረሃብ ምክንያት ዛሬ ልጅሽን በልተን ነገ ደግሞ ልጅን እንበላለን እንዴት ጽኑ ረሃብ እንደሆነ አስቡ ተስማሙ አንኛው ልጅ ተበላ ቀጣይ ባለው ግን ያችን ሴት እምቢ አለች እና ሁለቱ ተያይዞ ዳኛ አቀረቡ ወደ ህግ ቀረቡ ከዛ ዳኛው ሰማ ምንድነው ችግራቸው ትላንትና እንግዲህ ልጅሽን በልተን ዛሬ ደግሞ ልጅ አለች እሺ ብዬ ትላንትና ልጅ ተበላ አሁን ደግሞ ነጋ የእሷ ልጅ እኔ ራሴ እምቢ ብለኛለች ንጉሱን ከሰማ በኋላ ልብሱን ቀደደ ማቅ ለበሰ በጣም አዘነ ረሃቡን አየ እንዴት መጥፎ ጊዜ ላይ እንዳለ አየና መፍትሄ ፍለጋ ያደረገው እንዲህ ነው ጥሩ አለ ነቢ ኤልሳም ነው ያለው ነቢ ኤልሳም አቆመም ቱ እና ንጉሱ እንዲህ ነው ያለው ዛሬ ማታ ጭንቅላት አንገት ላይ ቢያድር እኔ ሰው አይደለሁም አለ ይገላለሁ አለ አንተ ነቢ አይደለም አትናገርም አንተ ብትናገር ራብ እንዲህ ይሆናል ኤልሳዕ ምንም አላጠፋሁም ጥፋት የለውም እኮ አንተ ነቢ ሆነህ መፍትሄ በአንተ እጅ እያለ ነገሮችን መቀየር እየቻልክ አንተ ዝም ብለህ ራብ ሰው የሞተ ነው እኔ ቁጭ ብዬ ሰው የሞተ ማለት የለበትም አንተ ነው ምገል በግድ ይዞ አሁን ቃል ታውጣ እንዲህ ይዞ ቃል ታውጣ ለታውጣ ማለት አውጣ ቃል አንተ አውጣ ጌታ ይሰራ አውጣ ነው ያለው ያን ዘ ይገላል አለ አውጣ ተናገር ተናገር ነው ያለው ኤልሳ አንፈራና እንዲህ አለ ልናገር ተናገር ንገጥዋት አሁን ሰዓት መሸለኛ ንገጥዋት እጅግ በጣም አስገራሚ ዱቀት በእርካሽ ዋጋ ይሸጣል አሜን ቀጣይ ወሪ እንዳይባል እራብ ነው ያለው እራብ ተይዞ ቀጣይ ወሪ የለም ሶስት ቀን እንዳይባል በዚህ እራብ ሶስት ቀን ማን ይቆያል በቃ ንገጥዋት እጅግ በጣም አስገራሚ ዱቀት በእድካች ዋጋ ይሸጣል ከዛ ያውላችሁ ንጉሱ ያለው ይሄ ነው ተናገርከ አው በቃ አንተ ተናገር እንጂ ጉዳይ ይሆና ነው ያለው በዛ ማታ የለምጻሞችን ኮቴ እግዚአብሔር እንደ ፈረስ ኮቴ አሰማ እነዚያ ከተማ ለቆ ሄዱ ከተማው ምግብ በምግብ በአንድ ለልት በአንድ ምሽት አሁን የማሮ አንድ ነገር አለ እግዚአብሔር አንደ ይናገር እንጂ እኔ ዛሬ ጸልያለሁ እግዚአብሔር አንደ ይናገር እንጂ ዛሬ ማታ የሆነ ኮቴ ይሰማል የሆነ ጉዳይ ይለቀቃል የሆነ ክብር ይሆናል እዚ አንደ እግዚአብሔር ይናገር እንጂ በል አሁን እንድትጠብቁ እናንተ በምድር ለሰባኪ ይብዛ ነቢዩም ይብዛ ሐዋርያው ግን የእግዚአብሔር ቃል ዝቅ የሚያደርግ ከሆነ አይብዛ ድምፁ የሚያቀል ከሆነ አይብዛ አመን አትሉማ እግዚአብሔርን ለማስከበር ከሆነ ይብዛ እግዚአብሔር ዝቅ ለማድረግ ድምፁ ከሆነ አይብዛ ቀኝ ከፈርጋ ይብዛ በል አይብዛ በል ይብዛ አይብዛ
በየቀን የሚሰበከው ስብከት ማለት ነው ጌታና የጌታን ድምጽ የባሰ የሚያስፈራራን ከሆነ የባሰ የሚበላን ከሆነ የባሰ ዝግ አደረገን እንደዛ ቆመ ነብይ ይብዛ ዛሬም እግዚአብሔር ይናገራል እግዚአብሔር ሲናገር የሞተው ይነሳል እግዚአብሔር ሲናገር ዝግባ ሁሉ ይቆራረጣል እግዚአብሔር ሲናገር ድንጋይ ሁሉ ይሰባበራል ስለዚህ እንድንበላችሁ ያለ ውጤት አትጨርሱ ያለ ውጤት አትመለሱ ድካማችሁ ከንቱ አይሆንም እስቲ ድካመ ከንቱ አይሆንም እስቲ አሜን አሜን አትሉ በቃ አሁን ልትሄዱ ነው ዛሬ ረጅም ጊዜ አልወስድም ዛሬ እንወራረዳለን እናስይዛለን ይሄን ቃል የሰማችሁ ሁላችሁ አንድ ወር ሳይሞላ ጌታ ካላስገረመ ብሎኛል ሰምቻለሁ ያለ ውጤት አትመለሱ ባዶ አትመለሱ ደግማችሁ ተቆርጣችሁ ባዶ አትመለሱ እሰንደ ባዶ አትመለሱ ሃሌሉያ እን ሰምቻለሁ ጾማችሁ ጸልያችሁ አልቅሳችሁ ባዶ አትመለሱ ሰርታችሁ ባዶ አትመለሱ በትላር ቆይታችሁ ባዶ አትመለሱ ያለ ውጤት አትጨርሱ እሰንደ ያለ ውጤት ወርሲያንደ እኔ እና መስማ አግብታችሁ ቆይ ልክስ አታገኝ ባዶ አትመለሱ እስ ያለ ውጤት እና ለሰክሰሉሶ እንዶ ከታ መጣ እንዳትለም ብቻ እሺ አንድ ቃል ያነባል እግዚአብሔርሶ እሺ በጌታ በኢየሱስ ስም አነባለሁ አሜን የቀን ሐሩር የሌሊት ቁር ይበላይ ነበር እንቅልፍም ከአይኔ ጠፋ እሺ እንዲሁ በአንተ ቤት 20 አመት ነበርኩ እሺ 14 አመት ስለ ሁለቱ ሴቶች ልጆቼ 6 አመትም ስለ በጎቼ ተገዛውልኝ ደሞዜንም 10 ጊዜ ለዋወጥከው እሺ የአባቴ የአብርሃም አምላክ የይስሐቅም አምላክ ፍርሃት ከእኔ ጋር ባይሆን ዛሬ ባዶህን በሰደድከኝ ነበር እግዚአብሔር በመከራዬና የእጆቼን ድካም አየ ትላንትም ገሰጸ እዚህ ቦታ ላይ ላባና ያዕቆብ ሊለያዩ ነው አሜን ላባና ያዕቆብ ለልጫፍ ላይ ቆሟል ላባ ሲስተም ያቃል ተንኮል ያቃል ክፋት ያቃል እንዴት አርጎ ባዶ እንደሚያደርግ ያቃል እንዴት ደሞዝ እንደሚቀየር ያቃል ንግግር ይችላል ሲስተም ይችላል 7 አመት ለአንድ ሴት 7 አመት ለአንድ ሴት 7 አመት ለበጎች ይያለ በሃያ አመት እንዴት ከንቱ እንደሚያደርግ ይችላልበታል ደክሟል ተጎርቷል እንቅልፍ አጥቷል ቀን ማታ ብርድ ዝናብ ደሞዙን ቀያይሯል ንግግሩን ቀያይሯል ግን በደምሩ በሃያና በሃያ አመት ባዶ አድርጓል በባዶ ልሸኘው ነው በባዶ ሂድ ልለው ነው ኢየሱስ ጌታ ነው እስቲ ደግመን ካርባ ራስ የቀን ሐሩር እሺ የሌሊት ቁር አሜን ይበላይ ነበር አሜን አንድ ደግመን ቦታው ትቀመጣለህ የቀን ሐሩር የሌሊት ቁር ይበላይ ነበር እንቅልፍም ከአይኔ ጠፋ እንዲሁ በአንተ ቤት 20 አመት ነበርኩ 14 አመት ስለ ሁለቱ ሴቶች ልጆቼ 6 አመትም ስለ በጎቼ ተገዛውልኝ ደሞዜንም 10 ጊዜ ለዋወጥከው የአባቴ የአብርሃም አምላክ የይስሐቅም ፍርሃት ከእኔ ጋር ባይሆን ዛሬ ባዶህን በሰደድከኝ ነበር ተባረክልኝ እጅ ዘርጋና ባዶ እጅ አልወጣም በልሲ ድገሞ ባዶ እጅ አልወጣም በልሲ አንተ ድገሞ አንዴ ባዶ እጅ አልወጣም በልሲ አንተ እን ለምሰማ ሰው ዛሬ ክብር ይሆናል እን ለምሰማ ሰው ዛሬ ክብር ይሆናል ዛሬ ብቻ እዚ ቤት እግዚአብሔር ይናገራል ብላችሁ ከሰማችሁ በቂ ነው የሚሆነው ደሞ ሀደራ ለበላችሁ እዚ ቤት የምትመለሰው ማትመለሰው ከዚ በኋላ ይሆናል እኔ ሰማው አንድ ነገር አለ ባዶ እጅ አትመለስ ዘርጋጅናለ ሁለት እጅ ዘርጋለ ሁለት እጅ ዘርጋ በኢትዮጵያ ምንድነው በአውሮፓ አቆጣጥር ይሄ አዲስ አመት አዲስ ወር አዲስ አመት ነው 2022 ጃንዋሪ ወር አመቱም አዲስ
ወሩ አዲስ ሳምንቱም አዲስ ቦታም አዲስ ለኛም ደሞ የገና ባል ነው አዲስ ከሩቅ ቦታ መጣል ለምን መጣ ጌታ ምን አለ የምርቶ ካለ አንድ ምለው ነገር አለ እኔ ዛሬ አገለግላለሁ ቀጣይ ባለው ጋር ስለማገለግል ድረስ ከዚህ ጉባኤው ውስጥ ለብዙዎቻችሁ ሆኖ ካልመሰከራችሁ አላገለግልም የሰማው አንድ ነገር አለ ወር የማይቆይ ሶስት ወር የማይቆይ አመት የማይቆይ አንድ ትንቢት አለ እግዚአብሔር እንዲህ ይላችኋል ባዶ እጃችሁ አትመለሱ እጅ ከፈርዚ እዚ እኔ በዚ ባዶ እጅ ባዶ እጅ ባዶ እጅ ከነድካሜ አልመለስም ወይኔ ወይኔ እስኪ አንዴ እጅ ዘርጋ እንደዚህ ወደ ቀኝም ወደ ግራም ተስፋፋላችሁ ወደ ቀኝም ወደ ግራም ተስፋፋላችሁ አታፍርምና አትፍሬ አትዋረጅምና አትደንገጭ ያንን ስድብ ትረሻለሽ ምርኮ ፈጠነ በዝበዛው ቾኮለ ለብዙ ጊዜ ተጨንቃለበት ነፍስ ከዚህ በኋላ ሀዘን አይሆንባትም እጅና ወዛወዝን ሀዘን አይሆንብኝም ድግም ሀዘን አይሆንብኝም አሜን ኢየሱስ ጌታ ነው ዛሬ ቀኑን ይዛችኋል? ይሄ ቀን ይዛችኋል? ይሄ ወር ይዛችኋል? ይሄ ሰዓት ይዛችኋል? እስቲ አሁን ሁላችን ያው አዲስ አበባ ነን ያለነው ዛሬ ሁላችን አዲስ አበባ ነን ግን እዛ ክፍለ ሀገር ተወልዶ እዚህ ሀገር የመጣ ሰው ካለ እጅ ያሳኛል መጤዎች እጃችሁን አሳዩ ከነ ጀምሮ መጤዎች እዛ ተወልዶ የመጣ እጅን ከፍ አድርጉ አሁን ሰሞኑን የመጣችሁ ይኸው እዛ ተወልዳችሁ የመጣችሁ እጃችሁ ከፍ አድርጉ እስቲ እየመጣችሁ ግን አንዳንድ ሰው ሰው ለመሆን ኑሮ ለማስተካከል ትዳር ለመያዝ ልጅ ለመውለድ ቤት ለመስራት ከመጣችሁ በኋላ አንዳንዱ 6 ወር አንዳንዱ 3 አመት አንዳንዱ 5 አመት አንዳንዱ 10 አመት አንዳንዱ 15 አመት አንዳንዱ 20 አመት አንዳንዱ 22 አመት እንዳትመለሱ ጭምር ግራ ገብቷል ግን አንዳንዱን ከተማ በልቷል አንዳንዱን ሲስተም በልቷል አንዳንዱን ሶ በልቷል አንዳንዱን ህግ በልቷል አንዳንዱን የሆነ ድርዬ በልቷል በሆነ ጉዳይ ተበልታችሁ ሊሆን ይችላል እኔ ዛሬ የማወራው አንድ ነገር አለ ወደ አባቴ ቤት ባዶ አትመለስም ወደ ሀገሬ ባዶ አትመለስም ወደ ልጆቼ ጋር ባዶ አትመለስም ወደዛ ባዶ አትመለስም ኢየሱስ ጌታ ነው እሺ ቀኝ ከፈግና ባዶ እጅ አልመለስም ኢየሱስ ጌታ ነው እንቅልፍ ያጣችሁ ሰላም ያጣችሁ ደስታ ያጣችሁ ቀን የሰራችሁ ማታ የሰራችሁ የደከማችሁ ግን ድካማችሁ ባዶ የሆናችሁ ሰዎች ምን ይዘና የሚያደምጡ ሰዎች በኢትዮጵያ ከኢትዮጵያ ውጭ ያላችሁ ሰዎች ሁላችሁ ስሙኝ ከእግዚአብሔር ሰምቻለሁ በዚህ በአዲሱ ዓመት ባዶ እጅ አትመለስም ባዶ እጅ አትመለስም ድካም ከንቱ አይሆንም ጸጋ ከንቱ አይሆንም እውቀት ከንቱ አይሆንም ስራ ከንቱ አይሆንም እስኪ ከንቱ አይሆንም በዛደ ከንቱ እስኪ አይሆንም በዛደ ዘርጋጅ ቀኝ ዘርጋ ዘርጋጅ ወይኔ አሁን ትንብት ለአንዱ ያወራው አይደለም እኔ አሁን ላንሶ ባውራክ በግልጽ ነው ማሰብ ይገባችሁ ነበር እኔ እንዲህ ያልኩ አይደለም እንዲህ ያልኩ አይደለም ግን አሁን የሰማችሁ ላላችሁ ለሁላችሁ የምስራች ቢገባም ባይገባም እግዚአብሔር አንተ ለዚህ ጉዳይ አልፈጠረም አንተ ዛሬ ያለበት ህይወት ተመቸህ ብትቆል ለጌታ አንተ መቸው እኔ የማውቀው አንድ ነገር አለ ከዛሬ ማታ ጀምሮ ጎደሎ ይሞላል ድካም ይስተካከላል ሩጫ መልካም ይሆናል ኃይላችሁ ሙሉ ይታደሳል ታሪካችሁ ይቀየራል ሃሌሉያ ቆይ የካሳ የሚባለው ጉዳይ አንድ መክያጅስት እኔ ምን የእግዚአብሔር ሰው የካሳ ለምሳሌ ማለት ነው የካሳ ደሞዝ ትርጉሙ ታውቃለህ አዎ ምን ማለት ነው የካሳ ማለት ለረጅም ዘመናት ወይም ደግሞ ለወራት ለቀናት የሚሆን ዋጋ የተከፈለበት ጉዳይ
ሳይከፈለው የቀረ ነገር ግን በእጥፍ በጭማሪ የሚመጣ ብድራት ማለት ነው። አብጊያ አንቺ እንደ እምትዩ ለምሳሌ ማና የካሳ ገንዘብ የሚባለው እንዴት ነው የምታዩ? የካሳ ገንዘብ ማለት ያልተሰጠ ያልተከፈለ ወይም ደግሞ ሰው ለፍቶ ደክሞ ጥሮ ግን እንደዋጋው እንደሰራው ነገር ሳይሆን ሲቀር ያንን በእጥፍ ሲካስ ያ ሰው የካሳ ገንዘብ የካሳ አፖስ ብሬንድ ይችላል አንተ የካሳ እንዴት ነው የምትተረጉመው? የካሳ ማለት በሚገባው ጊዜ የተከለከልከው ነገር ግን ባልጠበቀው ጊዜ እጥፎ ነው የሚመለስልህ ማለት ነው። እሺ አፖስ አንተስ ምን ትላለህ? የካሳ ማለት የካሳ ደሞዝ ምን የካሳ ህይወት ማለት ምን ማለት ነው? በግብጽ ሀገር 430 አመት የተገፉበት የተጨቆኑበት ነገሮቻቸው የተበሰበሰበት ሲወጡ ግን ያ ሁሉ ተደምሮ የተካሰ የተጨመረ የተሰጠ ማለት ነው። ሃሌሉያ እነሱ ብሏል እኔ ማልቀውም ግን አንድ ይጨምራለሁ። ለምሳሌ ልበላችሁና ለምሳሌ አንድ ሰው ባለው ውቀት በተማራው ዶክመንት ባለው ሙያ ጎበዝ ነጋዴ ጎበዝ ሰራተኛ ጎበዝ የሆነ ሰው በአብረጅ በአንድ አመት ውስጥ 3 ሚሊዮን ብር ማግኘት የሚችል ሰው አውቆ ሰይጣን ሁሉ ጉዳይ ዘግቶ ማለት ነው 5 ሰዓትም ሳያገኝ አመቱ ቢያልቅ አልሰራም አልደከመም ግን ውቀቱ አለ ውቀቱ አለ። ነጋዴ ቢሆን እንዴት አድርጎ 3 ሚሊዮን የሚያገኝ ይችልበታል? ግን መንገዱ ዘግቷል ብሩን ከልክሏል። አመት ሙሉ ባዶ ቢሆን ከተ ባዶ አመት ውስጥ ይሄ ሰውዬ ያልሰራው ያልደከመው ግን የሚገባው ነገር እግዚአብሔር ለዛ ሰው ለአንዳንዱ አህዛቡን ለአንዳንዱ መንግስትን ለአንዳንዱ ግለሰብ ያናውጥና እሱ ያላየው እግዚአብሔር ያዘጋጀለት መልካም የሆነ ነገር በትንሽ ቀን ውስጥ ወደ እጁ ሲገባ የካሳ ይባላል። የነሱም ልክ ነው። ይሄን በጭማሪ ነው የምለው የካሳ ይባላል። ልጸልይላችሁ አቅም ይያለ ጉልበት ይያለ ሞራል ይያለ አውቆ ሰይጣን ዘግቶ ሳታገኙ ደክማችሁ ቁጭ ያላችሁ ሰዎች እጅ ይያለ እግር ይያለ አብ ይያለ ቁጭ ሰዎች አሁን ስሙኝ። የሰራዊት ጌታ እግዚአብሔር ከዛሬ ጀምሮ ይቀድማችኋል። እግዚአብሔር ይከተላችኋል። ነገሮቻችሁ ወደ እጃችሁ ይገባል። ባለፈው አመት ባዶ ሆነ ከሆነ በዚህ አመት ገብቶ ይከፍላችኋል። እስኪ የካሳ አመት ድገሙ። የካሳ ዘመን የካሳ ስራ የካሳ ገንዘብ የካሳ ልጅ የካሳ ትዳር የካሳ ሀገር እግዚአብሔር አዘጋጅቶልኛል። የካሳ አሜን። እስኪ አንዴ የካሳ ብርሲ ድገሙ። የካሳ ብርሲ አንዴ ድገሙ። የካሳ ብርሲ አንዴ አመናትሉ ወይ እየሱስ ጌታ ነው። እየሱስ ጌታ ነው። የዛሬ 2 አመት ሳውዝ አፍሪካ ለመሄድ ሲወጣ ፓስፖርት ተቀመውና ቀረ። ቢሄድ ኖሮ የዛሬ አመት ቢሄድ ኖሮ እስካሁን አንድ ቸርች ፕላንት አድርጌ ነበር። ቆየ ጊዜው ደረሰ። ዘመኑ የካሳ ሆነ። አሜን። አሁን በቀላሉ ህርኩና የልብን አግኝቼ መጣሁ። እስኪ እኔ በዚ እወጣለሁ ባዶ አልመለስም። ሌላ ሰው 10 አመት ሰርቶ የሚያገኘው 7 አመት ሰርቶ የሚያገኘው ለአንዳንዱ በሶስት ወር ይሆናል፣ በአንድ አመት ይሆናል፣ በአንድ ወር ይሆናል፣ በአራት አመት ይሆናል። እግዚአብሔር ዘይቶላ ኢየሱስ ጌታ ነው። እስኪ ከኝ ከፈርግና የለፋውበትን የደከምኩበትን እንግዲህ ያጣው ነገርን ትቼ ባዶ አልወጣም። በዚህ ሳምንት በዚህ ወር እግዚአብሔር ይጎበኝኛል። በደም ይጨበጨባል። ሃሌሉያ። ሁላችን ቆመን በእግሮቻችን ቁም በእግሮቻችን። አሁን ሁላችሁ ዘርጉ እንደዚህ እጅ ዘርጋው ዘኔ። ሁላችሁ ቁሙ ዘርጉ እጆቻችሁ ወደዚህ ወደኔ ዘርጉልኝ። የሰራዊት ጌታ እግዚአብሔር ሆይ
አንድ ቀን ቢሆንም እንኳን አንተ ከኔ ጋር እንዳለህ ለዚህ ጉባኤ ምልክት ይሁን ዘንድ እባክህ። አንተ የቃል አባት ነህ፣ የቃል አምላክ ነህ። ተናግረህ ታደርጋለህ። አሁን ዛሬ የማወራው ጉዳይ እንዲህ ይሆናል። ዘርጋው ዝጂ። እዚህ ያላችሁ እዛም ያላችሁ ሰዎች የደከማችሁ አላችሁ፣ የሮጣችሁ አላችሁ፣ የለፋችሁ አላችሁ። አሁን ዛሬ የማወራው አንድ ነገር አለ። የደከምከው ስራ፣ የደከምከው ትዳር፣ የደከምከው ቸርች፣ የደከምከው ራእይ፣ የደከምከው ኑሮ፣ የደከምከው ነገር ሁሉ ባዶ ሆነ። ባዶ አትሸኙም፣ አትሄዱም። ያለ ውጤት አትመለሱም። ያለ ውጤት አትመለሱም። ያለ ውጤት ባዶ እጅ አትመለሱም። ባዶ እጅ አትመለሱም። ድንቁ ኢየሱስ